አክብሮታዊ ሰላምታችን በያላችሁበት የድረስ ሰላም ፍቅር ጤና ለሁላችሁ ተመኘን በመላው አለመሆናችሁ ቃል ስፖርት የዜናው ቻናል ለምትከታተሉ ውድ አድማጮቻችን በሙሉ ከሀገር ቤት ከባህር ማዶ ለሳቱ የተመራረጡ ስፖርታዊ መረጃዎችን የምናደርስበት ክፍለ ጊዜ ላይነን ላይክ በማድረግ እንድታበረታቱን ውድ አድማጮቻችን እና ጠየቅን በዚህኛውም የስፖርት ክፍለ ጊዜያችን ከሀገር ቤት የተወሰኑ የመራረጥንላችሁ ስፖርታዊ መረጃዎች አሉን ከባህር ማዶ ጣስንል በርከት ቀጥ ያሉ መረጃዎችን ይዘናል በተለይም የዝውውር መስኮቱ ባልተዘጋባቸው እንግዲህ በሊጎች ውስጥ ዝውሮች እየተካሄዱ ይገኛሉ የተጠናቀቁ ዝውሮች አሉ በዝውር መረጃችን እናደርሳቸዋለን በተወዳጁ የእንግሊዝ ፕሪሚየር ሊግ ትልቅ የሚባሉ ክለቦች ሲቲ አርሰናል ሊቨርፑል ቸልሲ ማንቸስተር ዩናይትድን የመሳሰሉ ክለቦች እለታዊ የቡድን ዜና ከተጫዋች ጉዳት ጋርም የተያዙ ሌሎች የቡድን ዜናዎችን በመረጃ ክፍለ ጊዜያችን አካተንላቸዋል ከጉዳት ጋርም የተያዙ መረጃዎች ውስጥ የተመለሱ ና ይመለሳሉ በሚል ጉዳይ ላይም አዳዲስ የወጡ መረጃዎች አሉ ከአውሮፓ ውስጥም ትልልቅ የሚባሉ ክለቦችን የተመለከቱ ወቅታዊ መረጃዎችን ይዘንላቸዋል። ትልልቅ የሚባሉ ተጫዋችንም ዕለታዊ መረጃ በዚህኛውም የስፖርት ክፍለ ጊዜ እንደዚሁ አሰናድተን ይዘን መተናል የምትደግፏቸውን ክለቦች የምታደንቋቸውን ተጫዋቾች ዕለታዊ መረጃ ከስር ከስር የምታገኙበት ቃለ ስፖርት የዜናው ቻናል ላይ ትገኛላችሁ እስካሁን ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጋችሁ ቤተሰብ እንድትሆኑ በክብሮ ሮት ጋበዝ ክፍት ነው ማንኛውም ሀሳባችሁ ልታጋሩን ትችላላችሁ በክለቦቻችሁ ዙሪያ አሊያም በፕሮግራማችን ይዘት ለምታጋሩንም ሀሳብ ከልብ ነው የምናመሰግነው ግን ግን ሰብስክራይብ ካረጋችሁ ላይክ አረጋችሁ እንድትጀምሩን በትህትና እንጠይቃለን አንድ ሺ ላይክ ያስፈልገናል ዛሬም እንደ ጊዜው ሀገራዊ ጉዳዮችን እናስቀድማለን ከሀገር ቤት ቀዳሚ ያደረግንላችሁ መረጃ በተጫዋቾች የዝውውር መስኮት ላይ እየተደረጉ ያሉ ዝውውሮች እንደዚሁም ኮንትራታቸውን ካደሱት ውስጥ ነው አንደኛው ቅዱስ ጎርጊስ ቤት ይወስድናል የቅዱስ ጎርጊስ አሰልጣኝ የሆነው ፋሲል ተካልኝ በቅዱስ ጎርጊስ የሚያቆየውን የሁለት ዓመት ኮንትራት የተፈራረመ ሲሆን አሰልጣኙ በወር 3000 የኢትዮጵያ ብር እንደሚከፈለው ሚፋ ተደርጓል በተጫዋቾች ረገድ እንስቶቹን እናስቀድም በሴቶች የተካሄዱ ዝውውሮችን ለማድረስ ያክል ምህረት ተሰማ ኮንትራቷን በኢትዮ ሁለት ዓመት አራዝማለች ንግስት ኃይሉም እንደዚሁ በተመሳይ በኢትዮ ሁለት ዓመት ትቆያለች ሌላኛው ንግስት ስረስ በኢትዮ ሁለት ዓመት እንደዚሁ ኮንትራቷን ያራዘመች ሲሆን ሌሎች ከሴቶች ጋር በተያዘ ዙፋን ደፈርሻ በኢትዮኤሌትሪክ ሁለት ዓመት ትቆያለች ታደለች አብርሃም በመቻል አንድ ዓመት ተጨማሪ ኮንትራት ፈርማለች እንደዚሁም አበባየው ጣሰው ደግሞ እንደዚሁ ሁለት ዓመት በመቻል የተሻለ የሚያቆያትን ኮንትራት ተፈራርማለች በወንዶቹ ደግሞ የትግራይ ክልል ክለቦች የነቃ ተሳትፎን ያደረጉበት ነበረ ሙሉ ጌታ ወልደ ጊዮርጊስ ከሻሸመኔ ወደ መዕለ ሰባ አንደርታ ያሬድ ከበደ ከመቻል ወደ መዕለ ሰባ ደርታ እንደዚሁም ያሬድ ብራኑ ከኢትዮ ኤሌትሪክ ወደ መቀለ ሰባ እንደርታ ምርቷል ዮሴፍ ሀይሌ ከአሰላ ከተማ ወደ ስል ሽረ አልፋ ሄኖክ ካሲ ከሄቨን አሊም ከተባለ የላይቤሪያ ቡድን ወደ መዕለ ሰባ ምርቷል ሸሪፍ መሐመድ ከጋናው ክለብ አሻንቲ ኮቶኮ ወደ መዕለ ሰባ እንደርታ ያመራው ተጫዋች ሆኗል ነኚ በኢትዮጵያ እግር ኳስ ፌዴሬሽን በትላንትና ሁለት የጸደቁ ውሎች ሲሆኑም ከብሔራዊ ቡድናችን ጋር በተያዘ በትላንትና ሁለት ጉዞን ወደ ታንዛኒያ ያደረገው ኢትዮጵያ ብሔራዊ ቡድን ዳሬ ሰላም በሚገኘው ከኤምሲ ስቴዲየም በትላንት ምሽት ላይ ማለት ነው ልምምድ አድርጓል ጨዋቶ በሚደረግበት ሰዓት ላይ እንደሚታወቀው ዕለተ ሮብ ምሽት አንድ ሰዓት ሲል ጨዋታው እንደሚደረግ ይታወቃልና በዛው በተመሳይ ሰዓት ትላንትና ልምምዳቸውን ዋሊያዎቹ ማድረግ ችለዋል ውድ ቤተሰቦቻችን የአገር ቤት ስፖርት መረጃዎቻችን ነኚ ከባር ከባህር ማዶ ወጣ ደግሞ ትላንትና በስፖርት መግቢያችን ላይ የሁስኮርድን የሶስተኛ ሳምንት የተወዳጁ እንግሊዝ ፕሪሜር ሊግ ምርጥ ይፋ አድርገንላችሁ ነበረ የአለን ሺረንን በማለዶ ስፖርት ክፍል ጊዜ ጠብቁን ብለናችሁ ነበር የአለን ሺረንን ደግሞ እና ያደርሳችሁ አለን ሽረር በአሰልጣኝነት አርኔ መርጧል የሳምንቱ ምርጡ አሰልጣኝ አርኔስሎት ሲል መርጧል ግብ ጠባቂ ሄንደርሰንን ነው ከክርስታለ ፓላስ የመረጠው የተከላካይ ስፍራውን ሶስት ተጫዋቾች ኮሊንስ ቨርጅል ቫንዳይክና ና ተመርጧል ቨርጅል ቫንዳይክና ና ድኝ በሁስኮርድም የተካተቱ እንደነበረ እናስታውሳለን ስድስት ቁጥር ቦታ ላይ ግራቨንበርች ከነሱ ፊት ኮክ ደብሮይና እና ዳምስ መርጧል የዘጠኝ ቁጥር ቦታን በሶስት ተጫዋቾች የማጥቃት ቀጠነውን ማለት ነው ሞሐመድ ሳላ ኤርሊንግ ብሮት ሳላንድ ሊዊሽ ዲያዝን መርጧል ያው መግቢያችን ላይ እንዳልናችሁ በአሰልጣኝ ረገድ አርኔስሎትን መርጧል ይህ የአለን ሺረር ነው በአለን ሺረርስ ስንቶቻችሁ ትስማማላችሁ የእሱ ያጎደለው ካለም የእናንተ ምርጥ የነበረም ካለ እንደዚሁ ልታጋሩ ትችላላችሁ ቪክተር ኦስሜን በስተመጨረሻም የጋላ አሳራይ ተጫዋች ለመሆን ቱርክ ደርሶ የከምና መርመራውን አድርጓል ተጫዋቹ እንግዲህ ወደ ቱርክ ሲያመራ በውሸት ነው የሚያመራው እንደሚታወቀው የተጫዋች ከናፖሊ ዝርዝር ውስጥ ወጥቶ እንደነበረ ይታወቃልና የአምስት ዓመቱ የፊት መስመር ተጫዋች ጋላ ተስራኝ በውሰቱ እንደሚቀላቀል ሲገለጥ በውል ውስጥ የመግዛት አማራጭ አልተካተተም ስለሆነም በአመቱ መጨረሻ ላይ የውሰት ውሉ ሲጠናቀቅ ወደ እናት ክለቡ ናፖሊ ይመለሳል በናፖሊ በኩል የውል ማፍረሻው ከ130 ሚሊየን ፓውንድ ወደ 75 ሚሊየን ፓውንድ ዝቅ እንዲደረግም ተደርጓል ማለት ነው ስለሆነም በዛሬ ዕለት ጋላ ታሳሪዎች ህክምና መርመራው እንዳጠናቀቁ ዝውሩን ይፋ ያደርጉታል ተብሎ ይጠበቃል ቀጣይ የጋላታሰራይ ደግሞም ከቪክተር ኦስሜን በኋላ ማለት ነው ነፃዎኪን የሚገኘውን አድሪያን ራቢዮን ማስፈረም ነው ተብሏል እስካሁን የፈረንሳይ ብሔራዊ ቡድን የአማካኝ ስፍራ ተጫዋች በነፃ ወኪል እንደሚገኝና ና ክለብ ለማምራት ከስምነት እንዳልደረሰ ይታወቃል ና ጋላታ ሰራዎች ቀጣ ቅዳቸው ደግሞ ይህንን አድሪያን ራቢዮን የግላቸው ማድረግ ነው ተብሏል አያክስ ደግሞ ተጫዋች ለማስፈረም ከስምነት ደርሷል የሳውዛምተኑን የክንፍ ተጫዋች ካማልዲን ሱሌማንን ለማስፈረም ነው ከስምነት የደረሱት በውሰቱ ለሚያስፈርሙት ሲሆን በአንቀጽ ውስጥ ደግሞ 20 ሚሊዮን እንደተካተተበት ፋብሪዚዮ ሮማኒዮ አረጋግጧል ስለሆነም የመግዛት አማራጮ በ20 ሚሊዮን ይሆናል ፍላጎት ካለ አያክስ በኩል ማለት ነው ስለሆነም ተጫዋቹን የግላቸው ለማድረግ ከስምነት ደርሰዋል ሌላ የተጠናቀቀ አለ ስቴቨን በርጎይን አዲሱ የአሊታር ተጫዋች ሆኗል ከአያክስን ያመጡት ዝውውሩ ተጠናቋል በጣም አነጋጋሪ ነገር የሚያደርገው እዚህ ዝውር ላይ በተለይም የፖርቶን ጋሊኒዮን ለመውሰድ ነበረ አብዛኛው ከስምነት ተደርሶ የነበረው በስተ መጨረሻም ዝውውሩ ተቋርጧል የፖርቶ ስፖርት ክለብም በጉዳዩ ላይ መግለጫ አውጥቷል ከሳውዲ ፕሮ ሊግ ቼርማን የደረሰን የዝውውር አካሄድ

እጅግ በጣም የሚያበሳጭ ነው በተለይም በጋሊኖ ዝውውር ላይ ያደረጉት ነገር እጅግ በጣም ያበሳጫል ካሉ በኋላ አሁን ለእኛ ደስተኛ ነኝ ስለሆነም ጋሊኒዮ ከእኛ ጋር ይቆያለ ብለዋል ፖርቶች እነሱ በጋሊኒዮ ፋንታ ስቴቨን ቤርግወይንን ካያክስ ማስፈረማቸውን ይፋ አድርገዋል የባርሴሎና ወቅታዊ ብቃት በጣም አነጋጋሪ ነው ምናልባት ያልተጠበቀም ሊሆን ይችላል ሊጋውን አራቱንም ጨዋታ በማሸነፍ አራት ነጥብ ይዞ እየመራ እንደሆነ ይታወቃል በራፊኒ ሰሞኑን በጣም አስደናቂ ብቃት አሳይቶናል ለሰባት በላይ ወይም ከግማሽ ደርዘን በላይ ክለቡ ግብ ሲያስቆጥር በጣም ወሳኙ ተጫዋች እንደነበረ እናስታውሳለን ራፊኒሃ በአሁን ባለው የባርሴሎና ብቃት እንዳልተገረመ ገልጿል ይልቅ እሱን በጣም ያስገረመው ነገር የሪያል ማድሪድ ጉዳይ መሆኑን ተናግሮ በተለይም ሪያል ማድሪድን ስትመለከቱት በ ወረቀት ላይ ያለቀ ቡድን ነው ብሏል ነገር ግን እግር ኳስ ቲዮሪ አይደለም እግር ኳስ ጨዋታ ነው ሜዳ ላይ የምታደርገው ስለሆነ ሜዳ ላይ ጥሩ ስትሆን ብቻ ነው የምታሸንፈው ሪያል ማድሪድ ወረቀት ላይ ያለ ቡድን ብቻ ብሎታል ገና ላሊጋው አራተኛ ሳምንት ላይ ነው ያለው ሪያል ማድሪድ ልክ ራፊኒያ እንዳለው የወረቀት ቡድን ብቻ ሆኖ ቀርቶ ባርሴሎና ላሊጋውን ያሸንፋል ወይንስ ሪያል ማድሪድ አንሰራርቶ ከባርሴሎና በላይ ሆኖ ይጨርሳል በአመቱ መጨረሻ የምንመለከተው ነው ራፊኒያ ግን እግር ኳስ ከወረ ብቃት በላይ ሜዳ ላይ ነው ብሏል። ወቅተ የሪያል ማድሪድን ብቃት በተጠየቀበት ጉዳይ አሌክስ ቴሌስ ከአልናስር ጋር ኮንትራቱ በጋራ ስምነት መቋረጡን ነግረናችሁ ነበር ወደ ብራዚል ተመልሷል ስለሆነም አሌክስ ቴሌስ ቦቶንፎጎ በተባለ አንድ ክለብ ውስጥ ጨዋታ ያደርጋል ማለት ነው 25 ሚሊዮን ሮ በአመት ይከፍሉታል እስከ 2026 ኮንትራቱን ፈርሟል ወደ ብራዚል መመለሱም ተረጋግጧል አሌክስ ቴሌስ ሌላኛው ዳንኤል ፖደንስ አልሻባብን ተቀላቅሏል ከወልቭስ አምስት ሚሊዮን ሮ ወልብሶች ከዚህ ዝውውር ሲያገኙ ከወደፊት ሽያጩ ደግሞ 35 በመቶ ድርሻ ይኖሯቸዋል ወልብስ ስለሆነም ዳንኤል ፓውዶንስ አዲሱ የአልሻባብ ተጫዋች ሆኗል ማለት ነው ከፕሪሚየር ክለብ ወልብስ በመልቀቅ በቪክተር ኦስሚን ዝውር ላይ ያው ታማኙ ሶፋ ብሬዞ ሮማኖ መረጃዎችን እንደሚያወጣ ይታወቃል ና ኤኬ ጉንዶዋን ልክ ይሄ መረጃ ልክ እንደወጣ ማይታመን ብሎታልና ይሄ ጉንዶዋን በተለይም በቪክተር ኦስሜን ላይ በትልቅ ደረጃ የሚጠብቀው ተጫዋች እና በትልቅ ክለቡ ሲጫወት ሊያው የሚሻው ተጫዋች መሆኑን ጠቅሶ የቪክተር ኦስሜን ወደዛ መምራትን በተመለከተ በፋብሪዚዮ ሮማኒዮ መልእክት ወይም መረጃ ስር ማይታመን ዝውውር ሲል ሀሳቡን አጋርቷል ሌላ እንደተጠናቀቀ ዝውውር አለ አንጄሎ ቼልሲን በመልቀቅ በ23 ሚሊዮን ሮ በቋሚ ዝውውር እንግዲህ አልናስርን መቀላቀሉ እንደዚሁ በትላንትና ሁለት ተረጋግጧል አልናስርን ካነሳን ግን ሳዲዮ ማኔን በተመለከተ ተብሏል ኢትሃዱ ፕሬዚዳንት ሎዌ ማሼቢ ሳዲዮ ማኔን ለማስፈረም ስላደረጉት ጥረት ተናግረው ነበር ማኔን ለማዘዋር ከአልናስር ጋር ሁሉን ነገር ተስማምተን ጨርሰን ነበር ነገር ግን ሳዲዮ ማኔ አልናስርን ለመልቀቅ ፈቃደኛ ባለው መሆኑ ምክንያት ዝውውሩ ተቋርጦብናል ብለዋል እንደሚታውቀው በአልናስር ቤት እየተገፋ ይገኛል አሁን ላይ ሳዲዮ ማኔ ክርስቲያኖ ናልዶ ደግሞ በዛ ልክ የአውሮፓ ከዋክብ ተጫዋቾች ካልመጡ በስተቀር በሊጉ ላይ መፎካከር አንችልም የሚል እምነት አለው ለማንኛውም አሊታዶች ሊወስዱት ከስምነት ቢደርሱም በሳዲዮ ማኒ አለመፈለግ ምክንያት ዝውውሩ ተቃወርጣል ሮማዎች አንድ ዝውውርን ይፋ አድርገዋል በነፃ ወኪል በሶስት ዓመት ማሪዮ ሄርሞስን የግላቸው አድርገዋል ካስታወሳችሁ ከማንቸስተር ዩናይትድ ጋር በክረምቱ ስሙ ሲያያዝ የነበረ አንደኛው ተጫዋች ነው በሰበር አሁን ያገኘ ነው መረጃ ሉዊስ ዋሬዝ ራሱን ከኡራጋይ ብሔራዊ ቡድን ማግለሉን ይፋ አድርጓል ካስታወሳችሁ ጥሪ ከዘለለው በኋላ በርካታ ጨዋታዎች ከዘለሉት በኋላ ዳግም ተጠርቶ ነበረ በመጨረሻውም የኮፓ አሜሪካ ውድድር እንዲያደርግ ማለት ነው በውድድሩ ላይ ካስታወሳችሁ 9 ቁጥር መለያን ከሊቨርፑሉ ዳርዊን ኑኔዝ ነበር የተሰጠው እሱ ወደ 19 ቁጥር ከፍ ብሎ ማለት ነው ግን ሊዊስ ራሱን ከኡራጋይ ብሔራዊ ቡድን ማግለሉን ይፋ አድርጓል ክሪስ ስሞሊንግ በሳውዲ ክለብ አልፋያ የሁለት ዓመት ኮንትራት መፈራረሙ ሲገለጽ ከሮማ ወደ ያደረገ እና የተጠናቀቀ ዝውውር ሆነዋል ኢንተር ሚያሚ የሚሳተፍበት የአሜሪካ ሜጀር ሊግ ሶከር ምድብ ላይ ከተከታዩ የሌ ጋላክሲ በሰባት ነጥቦች በመምረጥ እየመራ ይገኛል ዘንድሮ ዋና ህልማቸው እንግዲህ ኢንተር ሚያሚዎች ይህንን የሜጀር ሊግ ሶከርን ዋንጫ ማሸነፍ እንደሆነ ይታወቃል ሊዮኔል ሜሲ ሰር ቦስኬ ሊዊስ ስዋሬስ ጆርዲ አልባን የመሳሰሉ ከብትን ካመጡ በኋላ ዋንጫውን ለማሸነፍ ትልቅ ተስፋላቸው ከ12 ቀን በኋላ ወይም 11 ቀን በኋላ ደግሞ ሊዮኔል አንድሬስ አዲስ እንደሚያገኙት ይጠበቃል ሌላ አንድ የተጠናቀቀ ዝውር አለ ብራዚል የቀድሞ የችልሲና የአርሰናል የፊት መሰር ተጫዋች በቅርቡ ደግሞ ለፉልሃም ሲጫወት እናቋለን የግሪኩን ክለብ ኦሎምፒያኮስን ለመቀላቀል ከስምነት ደርሷል የ34 ዓመቱ የፊት መሰር ተጫዋች ዊሊያን ኦሎምፒያኮስን በነፃ ዝውር ነው የሚቀላቀለው ዊሊያን በኦሎምፒያኮስ ቤት በሳምንት 100 ፓንድ የሚያስገኝ የአንድ ዓመት ኮንትራትም ለመፈራረም ከስምነት መድረሱ እንደዚሁ ተረጋግጧል ኬልያን መባፔም በፍጹም ስለ ክርስቲያኖ ሮናልዶ እያሰብኩ አይደለም ብለል ራሴን ልክ እንደ ኬልያን መባፔ ብቻ ነው የምቆጥረው ብለል እንደሚታውቀው ክርስቲያኖ ሮናልዶ ዶሳንቶስ ሳቬሮ ወደ ሪያል ማድሪድ ሄዶ በርካታ ገድሎችን ከፈጸመ በኋላ እሱ አልጋ ወራሽ እንዲሆኑ በርካቶች ሄደዋል የቅርብ ጊዜውን ኤዲን ሃዛርድን ብንጠቅስ እንኳን አልተሳካለትም ከዛ ቀጥሎ ቪኒሽስ ጁኒየር ያው ገና ታዳጊ ተጫዋች ስለሆነ ብዙም ጫና አልነበረበትም ኬልያን መባፔ ግን ቀጣዩ ሮናልዶ እየተባለ ነበረ በሪያል ማሪድ ቤት ሮናልዶ ቀንደኛ አድናቂና ደጋፊ እንደሆነ ይታወቃል ግን ያ ጫና እየተሰማኝ አይደለም በፍጹም ስለ ሮናልዶ እያሰብኩ አይደለም ራሴን ስለ መሆን ብቻ ብለዋል ለአሚን ያማል በዚህ ውድድር ዘመን በአውሮፓ አምስት ታላላቅ ሊጎች ውስጥ ደግሞ ካሉ ተጫዋቾች የበለጠ ድሪብሎችን አሳክቷል 15 ድሪብሎችን አሳክቷል ገና ወጣት ተጫዋች ነው በባርሴሎና ቤት ግን አሁንም ቁልፍ መሆኑን አሳይቷል በምሽት የስፖርት መረጃችን እሱ እንደሆነ ጠቁመናችሁ ነበረ ከፍተኛ አሲስት አድራጊ በማድረግ እስከ አራተኛ ሳምንት በአራት አሲስቶች ቀዳሚ ላሊጋ ተጫዋች መሆኑን ውድ ቤተሰቦቻችን ቃለ ስፖርት የዜናው ቻናላችን ላይ ትገኛላችሁ መረጃዎችን እያደረሰናችሁ ነው ስፖርት አለም ከእንግሊዝ ፕሪሚየር ሊግ ጋር የተያዙ ደግሞ ተጨማሪ ስፖርታዊ መረጃዎችን እናደርሳችሁ አንድ ሺ ላይ ከእንድታስገቡን በትህትና ጠየቅን በአሰልጣኝ ፔፕ ጋርዲዮ ላይ የሚመሩት ማይሰር ሲቲዎች የወራናሴ የወሩ ምር ተጫዋች ሶስት እጩዎችን ይፋ አድርገዋል በዚህ መሰረት ርሊንግ ብሮትሳላንድ ማቴዮ ኮቫችች እና ሪኮ ሊዊስ የማይሰር ሲቲ የመጀመሪያ ወር ምርጥ ተጫዋች እጩ ሆነው ቀርበዋል የዓለምንም ጥርጥር ኤርሊንግ ብሮትሃላንድ ይሄንን ውድድር ያሸንፏል ወይም ደግሞ የማይሰር ሲቲ የወሩ የኦገስት ወር ምርጥ ተጫዋች ይሆናል ተብሎ ይጠበቃል እንደሚታወቀው በፕሪሚየር ሊጉ በሶስት ጨዋታዎች ሰባት ግቦችን አስቆጥሯል ኢፕሲች ታወን ላይ ሀትሪክ ከሰራ በኋላ በሳምንቱ ላይ ሀትሪክ ደግሟል በመጀመሪያ ቸልሲም ጨዋታ ግብ ያስቆጠረው ተጫዋች እንደነበረ እናስታውሳለንና ምንም ጥርጥር የለውም ሀላንድ የማሸነፍ እድል ከፍተኛ ነው ተብሏል የሲቲ ደጋፊዎች ግን ምርጡ ማን ለእናንተ ሀላንድ ኮቫችች ሊዊስ ልታጋረው ትችላላችሁ በአውሮፓ አምስቱ ታላላቂዎች ሊጎች ውስጥ ደግሞ ሁለት ከገባ በኋላ ከ20 በላይ የገብ እድሎችን በመፍጠር ብቸኛው ተጫዋሽ ነው ኬቨን ደብሮይነ 69 እድሎችን ፈጥሯል ከዚህ ውስጥ 24ቱ ትልልቅ እድሎች መፍጠር ችሏል አስራ አንዱ ደግሞ ተሳክተውለት ወደ ግብ ተቀይረዋልና በአውሮፓ ቀዳሚ ተጫዋች ሆኖ ቀጥሏል እንደምታስታውሱት በዚህ ውድድር ዓመት ማይሰር ሲቲ ይለቁ ወደ ሳውዲ አረቢያ ያመራል የሚሉ በርካታ ጭምጭምታዎች ነበሩ በእርግጥ እነ ጭምጭምታዎች የመጡት ወይም የሩመር መረጃዎች የመጡት እሱ ራሱ በአውሮፓ ውስጥ እንግዲህ 15 ዓመት ከመጫወት በአረቡ ዓለም አንድ ዓመት መጫወት ትልቅ ገቢ ያስገኛል ማለቱን ተከትሎ ነበር ለማንኛውም በሲቲ ቆይቷል በሲቲ ቆይተው ደግሞ 204 ከገባ በኋላ የእሱን ያህል የግብ ድል የፈጠረ የእሱን ያህል አሲስት ያደረገም ተጫዋች የለም በጣም አስደናቂ ጉዞ ላይ ይገኛል ሌላኛው በቼልሲና በሳምንቱ በክሪስታል ፓላስ መካከል በተደረገ ጨዋታ የቪክተር ጊዮሬስ ወኪል በስታንፎርድ ብሪጅ ተገኝቶ ጨዋታ ሲከታተል ተመለከት ነው ነገር ግን ከዝውር ጋር በተያዘ ሊሆን እንደማይችል ነው በርካታ ምንጮች እያረጋገጡ የሚገኙት እንደሚታወቀው ቪክተሪ በርካታ ፈላጊዎች ነበሩት አንደኛው ቸልሲ ነው ግን በክረምት ምንም አይነት እንቅስቃሴ አልተደረገበትም እዚ ዙር ላይ ግን እሁድ በነበረው ጨዋታ ላይ ወኪሉም ተገኝቶ እንደነበረ ተመልክተናል ግን ከዝውር ጋር ይሁን በሌሎች ጉዳዮች ላይ ስለመሆኑ እስካሁን የወጡ መረጃዎች የሉ በክረምቱ ከፈለጋቸው ተጫዋች ግን አንደኛው ቪክተሪ ኦስሜን ነበረ ምን የዝውር ጥያቄ ያቅርበው ውድቅ ሆኖበት ነው አሁን ወደ ጋላ ተሰራ ያመራው የሚለውን ካየ ቼልሲ እስከ አራት እስከ አምስት ሚሊዮን ሮ ነበር አመታዊ ደሞዝ ግን አሁን በጋላ ተሰራ ዘጠኝ ሚሊዮን ሮ ከፍ ያለ ነው በቼልሲና ና በጋላ መካከል ያለውም ልዩነት ከፍ ያለ ነውና ቢያንስ ቪክተር ኦስሜን የሚፈልገውን ያህል ደሞዝ በጋላ ተሰራ ማግኘት ችሏል ግን የውሰቱል ነው ምናልባት ቼልሲዎች ዳግም አስፈረም ካሻቸው በአመቱ መጨረሻ ላይም የዝውር ሂሳቡ ላይ ቀናሽ ተደርጎ አድርጎላቸዋል ወደ 75 ሚሊዮን ሮ ወርዷል ምናልባት ያን ጊዜ ሊመለከቱ ይችላሉ ተብሎ ይጠብቃል በደሞዝ ጉዳይ ላይ ግን ከቸልሲ እጥፍ እንደሚያገኝ ተረጋግጧል እዛው ቸልሲ ቤት ካርል ቹኮሜካም አንደኛው በክረምት ክለቡን ይለቃል ተብሎ ሲጠበቅ ነበረ ሌላኛው ደግሞ ሴዛር ካሴዲ ነበረ ግን እነህ ሁለት ቡድኖች ሁለት ተጫዋቾች ከዋናው ቡድን ጋር እንደሚቀጥሉ ዘ አትሌቲክ በፊት ገጹ ላይ ዞቶወጥተዋል ፍሬድሪኮ ኬዛም ለጣሊያን ብሔራዊ ቡድን ጥሪ እንዳልደረሰው ይታወቃል ትላንትና ለመጀመሪያ ጊዜ ፍሬድሪኮ ኬዛ አንፊልድ ሮድ ስቴዲየምን ረግጧል ያው በጥሪ ደረጃ እንዳልደረሰው ይታወቃል ጥሪ ባልደረሰበት ጉዳይ ላይ የጣሊያን ብሔራዊ ቡድን አሰልጣኝ ሉቻኖ ስፓሌቲም ያሳባቸውን አጋርተዋል ፍሬድሪኮ ኬዛን አነጋግር ብለዋል የመጫወቻ ደቂቃ አልሰጠውም ነበር ነገር ግን እንደ ተጨማሪ ተጫዋች አድርጌ ልጠራው ነበር ሆኖም ግን እሱ ከሊቨርፑል ጋር እየተነጋገረ ና ከነሱ ጋር ለየት ያለ ልምምድ እንደሚሰራ ነግሮኝ ነበረ ለዛም ነው ጥሪው ያላቀረብኩለት ስለሆነም በስምምነት ያልተደረገ ጥሪ በሚለው እንያዘው ፕላስ ከዙር ጋር በተያዘም ተጠምዶ የነበረ ተጫዋች ስለነበረ ጨዋታ እሱን ለማጫወት ብቁ አይደለም በዚህም ከተነጋገረን በኋላ ነው ከብሔራዊ ቡድን ጥሪ ውጭ የተደረገው ተብሏል ሊቨርፑል ከአራቱ የእንግሊዝ ፕሪምየር ሊግ እርከኖች ማለትም ፕሪሚየር ሊግ ሻምፒዮንሺፕ ሊግ አንድ እና ሊግ ሁለት ማለት ነው ከነ አራት እንከኖች ውስጥ በእንግሊዝ ውስጥ ገቢ ያላስተናገደ ብቸኛው ቡድን ሆናል ኢብራሂም ኮናቴ ቨርጅል ቫንዳይክ ከዛ ደግሞ ከእነሱ በኋላ ሊሰነ ቤከር አለም በአጠቃላይ በእርግጥ ጫና የሚያድርበት ቡድን አይደለም ምክንያቱም ኳሱ ረጅም ደቂቃ በሊቨርፑል ተጫዋቾች እግር ስር ስለሆነ በሙሐመድ ሳላ ኮንትራት ጉዳይ ላይ አሁን በርከት ያሉ መረጃዎች እየወጡ ይገኛሉ በርካቶች በዚህ ጉዳይ ላይ እያስነበቡ ነው ትላንትና የፋብሪዞ ሮማኒዮን አድርሰናችሁ ነበር ዛሬ ደግሞ ለሊቨርፑል ቅርብ የሆነው ዴቪድ ሊንች በዚህ ጉዳይ ላይ ሀሳቡን አጋርቷል በተለይም በግልጽ በሪቻርድ ሂዝ ላይ ጫና ለመፍጠርና ኳ* ኳሷ በሊቨርፑል ሜዳ ሆና በድል ጎዳና ላይ እንዲጓዙ እያደረገ እንዲሁም ሪቻርድ ሊዩዝን እያሳመነ የሚገኝ ተጫዋች ሲል አወድሶታል ወደ እሱ ሄዶ መቆየት ፈልጋለው ቢል በእርግጠኝነት ሙሐመድ ሳላ በሊቨርፑል ይቆያል አሁን በሊቨርፑልና ና ሳላ ጉዳይ ላይም በቅርቡ ውይቶች ይኖራሉ ተብሎ ይጠበቃል እንደሚታወቀው ሙሐመድ ሳላ የመጨረሻ ዓመቱ ላይ ይገኛል ሳላ ብቻ አይደለም በሊቨርፑል ቤት የመጨረሻ ዓመት ላይ የሚገኙ በርከት ያሉ ተጫዋቾች ይገኛሉ ልክ እንደ ሙሐመድ ሳላ ሁሉ ትሬንት አሌክሳንደር አንሎልድ አንድ ዓመት ነው በሊቨርፑል ቤት የሚቀረው ቨርጅል ቫንዳይክ በተመሳይ አንድ ዓመት ኮንትራቱ ይቀራል ከዛ በተረፈ ደግሞ በሊቨርፑል ቤት እንደ ሮበርሰን ያሉ ተጫዋቾች ደግሞ ሁለት ዓመት ኮንትራት ነው የሚቀራቸው ስለሆነም ከዛ ውጭ ከሮበርሰንም ውጭ ላብነት ያክል ከምሃኒ ኬለር ሁለት ዓመት ይቀረዋል ኢብራሂም ኮናቴ ሁለት ዓመት ይቀረዋል ና ነኝም ተጫዋቾች አሉ በአጠቃላይ ሊቨርፑል ቤት ኮንትራት የማደስ ጉዳይ በቀጣይ የሚጠበቁ ሆኖ ሳለ ሞሐመድ ሳላ ግን በሊቨርፑል መቆየት ይፈልጋል የሚሉ መረጃዎች አሁን በተደጋጋሚ እየሰማ ናቸው እንገኛለን አሌክስ ማካሊስተር ሶስቱ ሳምንት የፕሪሜር ሊግ ጨዋታዎች ሰዎች ጅማሮ ናቸው ብሏል ግን በትክክለኛው መንገድ ላይ እንዳለን እንድናያድርጎናል ግን እነኚህ ተጫዋቾች ሊቨርፑልን መገምገሚያ የሆኑም ገና ጅማሮ ናቸው በቀጣይም ከዚህ የተሻሉ ነገሮችን እያደረግን እንደምንሄድ ግን እና ትክክለኛው መንገድ ላይ እንደሆነ ማሳየ ነው ብሏል አሌክስ ማካሊስተርም ያው በአርኔሽ ሎትስር የሚፈልጋትን አስር ቁጥር ሚና ወስዶ እየተጫወተ እንደሆነ ይታወቃል በሊቨርፑል በኩል ምናልባት ማርቲን ዙቤሜንዲ በክረምቱ ፈለገውት ያልተሳካላቸው ተጫዋች እንደሆነ ይታወቃል ግን አሁንም በሊቨርፑል በኩል ከዝርዝራቸው ውስጥ ያልወጣ ተጫዋች ነው ብሏል ስለሆነም ተጫዋቹ ላይ ምናልባትም በሚቀጥለው ክረምት የመመለስ እድላቸው ሰፊ መሆኑን ታማኙ ሰው ዴቪድ ሊንች በሊቨርፑል መረጃ አጋርቶታል። ሌላ በሊቨርፑል በኩል ዶሚኒክ ሴቦዝ ላይን ከተመለከትን በዘንድሮ ፕሪሚየር ሊግ በሶስቱ ሳምንት ማለት ነው ዶሚኒክ ሴቦዝ ላይ 39 ኪሎ ሜትር ሜዳ ውስጥ ብዙ ክፍል ያካለለ የሊቨርፑል ተጫዋች ሆኗል ቀዳሚው ተጫዋች ነው በእርግጥ ፈጣን ተጫዋች እንደሆነ እናቃለን ዶሚኒክ ሴቦዝ ላይ ዩናይትድ ቤት ሂድ የማንቸስተር ዩናይትድ ዋና ስራ አስፈጻሚ ኦማር ቤራዳ በኤሪክ ቴናግ ዙሪያ ሀሳባቸውን አጋርተዋል ለኤሪክ ሙሉ ድጋፍ አለን እናም በዚህ የዝውር መስኮት ላይ በጣም ተቀራርበን ሰርተናል ከቡድኑ ምርጥ ውጤት እንድናገኝ ለመርዳትና ከሱ ጋር በቅርበት ለመስራት ስራችንን እንቀጥላለን ብለዋል ስለሆነም በማንቸስተር ዩናይትድ ቤት አሁንም ኤሪክ ቴናግ ድጋፍ አላቸው የሚለውን ነገር አጋርተዋል ኦማር ቤራዳ የዩናይትድ አዲሱ አስፈጻሚ ነው ዩናይትድውያን እንግዲህ በማህበራዊ ስር ተቃውሞ ላይ እንዳሉ ይታወቃል ከዚህ ጋር በተያዘ ምናልባት የኤሪክ ቴናግ እንግዲህ ቡድኑን አሻሽለው ወደ ውጤት ሊመልሱ ከቻሉ በቀጣይ ከኢንተርናሽናል ብሬክ በኋላ ሴንት ሜሪ ላይ ከሳውዛምፕተን ጋር ጨዋታቸውን ያደርጋሉ ከዛ ኦልትራፎርድ ላይ ከበርነስሌ ጋር የካራባው ካፕ ጨዋታ አላቸው ከዛ ሴለረስተ ፓርክ ላይ በፕሪሚየር ሊጉ ክሪስታል ፓላስን ይገጥማሉ ከዛ በኤሮፕ ሊጉ ኦልትራፎርድ ላይ ቴን ያስተናግዳል ከዛ ደግሞ በፕሪሚየር ሊጉ እንደገና ኦልትራፎርድ ላይም ቶትና ያስተናግዳል ና በቀጣይ ከሚያረጋቸው ጨዋታዎች ሶስቱን ኦልትራፎርድ ላይ ሁለቱን በከሜዳ ውጭ ያደርጋል ማለት ነው የሚቀጥሉትን አምስት ተከታታይ ጨዋታዎች እነ አምስት ተከታታይ ጨዋታዎች ላይ ግን ኤሪክ ቡድኑ ይመልሱታል ወይ ሌላ የሚጠበቀው ነገር ነው የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ፒተር ሽማይክል ግን በላንክሽር ደርቢ ኦልትራፎርድ በነበረው ጨዋታ ላይ ከቀድሞ የዩናይትድ አሰልጣኝ ወይም ደግሞ ታሪካ አሰልጣኝ ሰራ አሌክሳንደር ቻክማን ፈርጉሰን ጎን ብሎ ጨዋታውን እንደተመለከተ ገልጾ እሳቸው ዩናይትድን በዛን አይነት መንገድ የመሩት ሰው ሲያዝኑ ማየት በጣም ያስከፋል ብሏልና እሳቸው ያንን ቁጭ ብለው ሲያዩ አጠገባቸው ሆኜ መመልከቴ በጣም አስከፍቶኛል ለእሳቸው አይገባም ብሏል ኤሪክ በክረምት በክረምቴ መስኮት በስድስት ቁጥር ቦታ ላይ የመጀመሪያ ምርጫቸው ሶፊያን አምራባት ከዛ ደግሞ ስኮት መክቶሚን ሆኖ ሳለ ነገር ግን ክለቡ አመራሮች በጉዳዩ ላይ ከመከሩ በኋላ አምራባትን በመተው ማኑኤል ኡጋርቴን እንደዚሁ ማምጣታቸው ተሰምቷል ሰሞኑን እንግዲህ ኤሪክ ከዝውር ጋር በተያዘ በዩናይትድ ቤት በተወሰነ መንገድ የአማካይ ሰፍራው ላይ አለመግባባት እንደነበረ መረጃዎች በስፋት እየወጡ ኛሉ ምናልባት እንግዲህ ወደፊት የውጤት ማጣት ቀውስም ገጥሟቸው የሚሄድ ከሆነ እንደ ምክንያት ሊያነሱትም ይችላል ተብሎ የሚጠበቀው ስኮት ማክቶሚኔ በክለቡ መቆየት ነበረበት የሚለውና ሶፊያን አምራባት ከማኔሎ ጋርቴ በላይ ስድስት ቁጥር ቦታ ይገባዋል በሚለው ጉዳይ ላይ ሊሆን ይችላል ለማንኛውም ከኢንተርናሽናል ብሬክ በኋላ ማኑኤሉ ጋርቴን ስለመጠቀማቸው ራሱ የሚጠበቅ ጉዳይ ነው እሱ አሁን ከኡራጋይ ብሔራዊ ቡድን ጋር እንዳለ ይታወቃል በጉዳት ከማንቸስተር ዩናይተድ ስብስብ ውጭ የሆነው ፈረንሳዊ ተከላካይ ሌን በቅርቡ እንደሚመለስ ተናግሯል በተለይም በትላንትና ሁለት ሌንሮ ወደ ልምምድ ማካል ሲመጣ ያገኙት የዩናይትድ ደጋፊዎች ጥያቄ ጠይቀውት ነበረ መች እንደሚመለስና በወቅታዊ ጉዳይ ላይ ላነሱለት ጥያቄ ደና መሆኑን ጠቁሞ በቅርብ ቀናት ውስጥ ወደ ሜዳ እንደሚመለስ ለዩናይትድ ደጋፊዎች መልክቱን ሲያጋራ ተመለከትን ሌላኛው ታዋቂው ጣሊያናዊ ዘጋቢ ፋብሪዚዮ ሮማኖ በአድሪያን ራቢዮ ጉዳይ ላይ ሀሳቡን አጋርቷል እንደሚታውቀው ራቢዮ እስካሁን የትኛውም ክለብ እንዳልተቀላቀለ እና የጋላታ ሰራ ይቀድ እንደሆነ ነግረናቸዋል እንደ ፋብሪክዞ ሮማኖ ዘገባ ከሆነ ግን ራቢዮ ዋጋ ውድ መሆኑን እንጂ ዩናይትዶች ተጫዋቹን ለማስፈረም ፍላጎት ነበራቸው ብሏል ስለሆነም ተጫዋቹ ከሰባት ሚሊዮን ፓውንድ በላይ መፈለጉ ከማንቸስተር ዩናይትድ ራዳር ወይም ዝውር ውጭ እንዲያደርግ አደረገው እንጂ ተጫዋቹ አሁንም በዩናይትድ ዝርዝር ውስጥ የነበረ ነው ብሏል ምናልባትም ከጋላታ ሰራይ መፈረሙ በፊት ዩናይትድ ይደራደር የሆነው በቀጣይ የምንመለከተው ነው ሌላኛው ፋብሪዞ ሮማኒዮ ክርስቲያን ኤሪክሰን ሙሉ ትኩረቱን እንዲዚሁም ደግሞ በሚቀጥለው ዓመት በነፃ ክለቡን እንደሚለቅ አረጋግጧል ስለሆነም ሪያል ቤትሶች አሁን ባለቀ ሰዓት ድርድር ለማድረግ ጥረት ቢያደርጉም ተጫዋቹ ግን በማንቸስተር ዩናይትድ ቤት ይቀጥላል በተለይም ደግሞ ሪያል ቤትሶች ከድርድሩ በላይ ኤሪክሰንን ለመውሰድ ከማንቸስተር ዩናይትድ ጋር ያልተግባቡበት ጉዳይ ዩናይትድ ተጫዋቹ ላይ የለጠፈው የዝውር ይሳብም ነው ተብሏል አሁን በማህበራዊ ትስስር ገጾች ላይ በተለይም ትልልቅ በሚባሉት ማህበራዊ ትስስር ገጾች ላይ ኤሪክ ቴናግ ቡድኑን እንዲለቁ እንፈልጋለን የሚሉ ማንቸስተር ዩናይትድ ያነበስተዋል የቃል ስፖርት የዜናው ቻናል የማንቸስተር ዩናይትድ ደጋፊዎች ኤሪክ ይቀጥሉ ወይንስ አሁን ነው መልቀቂያ ሰዓታቸው የእናንተን ልታጋሩ ትችላላችሁ ብራዚል የማልሜዳ ተጫዋች ካዜሜሮ ማንቸስተር ዩናይትድ ባለፈው ውድድር ዘመን በነበረው ጨዋታ ታክቲክ ደስተኛ እንዳልነበረ ተገልጿል ካዜሜሮ ማንቸስተር ዩናይትድ የነበረው ታክቲክ የእሱን ድክመቶች አጉልቶ አሳይተዋል የሚል እምነት ያለው ተጫዋቹ ስህተት በሰራበት በሊቨርፑል ጨዋታ በጨዋታ አጋማሽ ከተቀየረ በኋላ ጨዋታው ሳይተናቀቅ ስቴዲየሙን ለቆቷል የሚሉ መረጃዎች በስፋት እያነበብን ነበር ከጨዋታው በኋላ በትንታኝነት እያገለገሉ የሚገኙት የቀድሞ ተጫዋቾች ካዜሜሮ ላይ ትችትም ሲያቀርቡ ነበር የቀድሞ የማይሰሩ ናይትር ግብ ጠባቂ ፒተር ሽማይክል ስለ ጨዋታውና ሽንፈቱ ሲጠይቅ ዶም ከሰር አሌክሳንደር ፈርጉሰን ጋር ተቀምጦ በማየቴ ስሜት ስሜቴ ተነክቷል ማለቱም ይታወቃል በጨዋታው እንዳጠቃላይ ግን ካዜሜሮ በዩናይትድ ያጮት ጉዳይ ላይ ደስ ደስተኛ ለመሆኑ ወይም የጨዋታ ታክቲክ ላይ ደስተኛ ለመሆኑን ተናግሯል ሌላኛው አርሰናል ቤት እንግዲህ በብሔራዊ ቡድን ደረጃ ጥሪ የተደረገላቸው አብዛኞች ተጫዋቾች ወደ ብሔራዊ ቡድን እየተቀላቀሉ ነው አንደኛው አዲሱ የአርሰናል ፈራሚ ሪካርዶ ካላፌሪ እንደሆነ ይታወቃል ተጫዋቹ ትላንትና ከጣሊያን ብሔራዊ ቡድን ጋር የመጀመሪያ ለመመዱን አድርጓል በተመሳሳይ የፈረንሳይ የተከላካይ ስፍራ ተጫዋች የሆነው ዊሊያም ሳሊባም ብሔራዊ ቡድን መቀላቀሉ ተረጋግጧል እንደሚታወቀው ክለቦች ስጋት አላቸው በነኚህ ጨዋታዎች ላይ ጉዳት የሚያስተናግዱባቸው ከሆነ ተጫዋቾቻቸው በተለይም በሊጎች ላይ ካላቸው ሪትም ሊወጡ ያደርጋል አርሰናል አሁን በፕሪሚየር ሊጉ ጥሩ የሚባል ሪትም ላይ ነው ያለው ወይም ደግሞ ጥሩ የሚባል ስለንቦና ያለው ቡድን ገንብቷል ቢያንስ በብራይተኑ ጨዋታ ነጥብ ለመጣሉ የዴክላን ራይስን ቀይ ካርድ እንደ ምክንያት ማንሳት ሊቻል ይችላል ከዛ በተረፈ ግን አምና የፈተነውን አስቶን ቪላ አድርጎታል ወልቭስን አሸንፏል አሳማኝ ነበረ አርሰናል በሁለቱ ጨዋታ በብራይተንም ጨዋታ በአስር ተጫዋች አሳማኝ ነበር ና ነኚ ተጫዋቾቹ ከጉዳት ነጻ ሆኖ የሚመለሱለት ከሆነ ደግሞ አርሰናል በጀምረው ጉዞ ላይ ቀጥላል ተብሎ ይጠበቃል ትናንትና ለመጀመሪያ ጊዜ አዲሱ ፈራሚያቸው ራይም ስተርሊንግ ደግሞ ልምምድ ሰርቷል በእርግጥ ለብቻው ነው ልምምድ ትላንትና ሁለት ሰራ ቤት ይሰራ የተመለከት ነው በቀጣይ ቀናት ደግሞ ወደ ሀገራት ያልተጓዙ ወይም ደሞ ወደ ሀገራቸው ካልተጓዙ ሌሎች ቀሪ ተጫዋች ጋር ልምምዱን ሲያደርግ ከአርቴታም ጋር እንግዲህ የመጀመሪያ ልምምዱን ያደርጋል ተብሎ ይጠበቃል ራሂም ስተርሊንግ ባርሰናል ቤት እንግዲህ ለብሳታል ተብሎ የሚጠበቀው የሚል አስር ቁጥር መለያ እንደሆነ ይታውቃል ግን እስከዚህ ሰዓት ድረስ በዚህ ጉዳይ ላይ ይፋ የተደረገ ነገር የለም በመጀመሪያ ጨዋታ ማለትም ከኢንተርናሽናል ብሬክ በኋላ እንግዲህ የተወሰነ ደቂቃዎችን አግኝቶ በአርሰናል ቤትም ጨዋታ ያደርጋል ተብሎ ይጠበቃል ያው በምሽት የስፖርት ክፍለ ጊዜ ካደረስናቸው መረጃዎች ውስጥ በተለይም በአርሰናል ቤት ሜኬል ሜሪኒ ለቀጣይ ሁለት ወራት በጨዋታ ላይ እንደማይገኝ ተረጋግጧል የአውሮፓ ሻምፒዮንስ ሊግ ፕሪሚየር ካፕ ጨዋታዎች እንደሚያመልጡት ይጠበቃል በተለይም ከቶትና ስፐርስ ጋር በሚደረገው ጨዋታ ሜኬል ሜሪኒን ጨምሮ የአማካሽ ስፍራው ተጫዋች ዴክላን ራይስ በቀይ ካርድ እንደዚሁም ደግሞ ኦዴ እስካሁን ግልጽ አይደለም ምርመራዎች ያደረጉለት ነው በቀጣይ አርሰናል የኦዴጋርድ እና የዩሊያን ቲምበርንም ጉዳት በተመለከተ የሚጠበቁ መረጃዎች አሉ ግን ሜኬል ሜሪኖ ለሁለት ወር የለም ትሮሳርድን በአልኢሳድ 35 ሚሊዮን ሮ የዝውር ሂሳ ጥያቄ ለአርሰናል ቀርቦ እንደነበረ ይታውቃል ጥያቄውም በትላንትና ሁለት በአርሰናል በኩል ውድቅ መደረጉን እንደጠቁም ናቸው ይታወቃል ማድሪድ ቤት እኒሂድ ሪያል ማድሪድ ከውጤት ቀውስ አገግሟል በዚህ ሳምንት እንደሚታወቀው ግን ደግሞ በጉዳት ቀውስ እየታመሰ ነው ስፔና የማል ሜዳ ተጫዋች ዳኒ ሴባዮስ ትላንት ምሽት ሪያል ማድሪድ ሪያል ቤትስን ባሸነፈበት ጨዋታ ጉዳት እንዳጋጠመው ተገልጿል ተጫዋቹ በምሽት ጨዋታ በሁለተኛው አጋማሽ መጀመሪያ ጉዳት እንዳጋጠመው ሲገለጽ በኋላም በብራሂም ዲያስ ተቀይሮ መውጣቱን እናስታውሳለን ይህንም ተከትሎ ዳኒ ሴባዮስ ከጉዳት ተገግሞ ወደ ሜዳ ለመመለስ ከአምስት እስከ ስምንት ሳምንት ሊወስድበት እንደሚችል ነው የተጠቆመው ሌላ አሁን ደግሞ ፋብሪዞ ሮማኖ ከጉዳት ጋር በተያይዞት የወጣው መረጃ ፌርላንድ ሜንዲ ጉዳት አስተናግዷል ልክ እንደ ዳኒ ሴባዮስ ሁሉ ፌርላንድ ሜንዲም እንግዲህ በአጋጣመው ጉዳት ምክንያት ከፈረንሳይ ብሔራዊ ቡድን ውጪ ተደርጓል ሉካስ ዲኜም እንግዲህ እሱን እንዲተካ የተመረጠ ተጫዋች ነው የአስቶን ቪላው ዳኒ ሴባዮስ እንዳልኳቸው ከ6 ሳምንት ከሜዳ ይርቃል የፌርላንድ ሜንዲ ግን የጉዳት ሁኔታ ለምን ያክል ጊዜ ይርቃል በሚለው ላይ ማሪዶች ይፋ ያደረጉት ነገር የለም እስካሁን ሪያል ማድሪድ አምስት ጨዋታዎችን አድርጓል እንግዲህ በዚህ ሲዝን ብቻ በአዲሱ ሲዝን ጁድ ቤሊንጋም ኤድዋርዶ ካማቪንጋ ፌርላንድ ሜንዲ ዳኔ ሴባዮስ ጆዋና ማርቲኔዝ እና ዴቪድ አላባ አሁን በጉዳት ዝርዝር ውስጥ ያሉ የሪያል ማድሪድ ተጫዋች ናቸው በትንሹ ከሶስት የሚበልጡ ተጫዋቾቻቸው በዋናው ቡድን መጫወት ይችሉ ነበር ና ቡድን በጉዳት እየታመሰ ይገኛል ከረፍት መልስ እንግዲህ የትኞቹ ተጫዋች ሊመለሱ ይችላሉ የምንመለከተው ነው ግን በርከት ያሉ ጉዳቶችን ስድስት የሚጠጉ የዋናው ቡድን ተጫዋቾች ጉዳት ላይ መሆናቸውም ተረጋግጧል በአትሌቲኮ ማድሪድ ቤት አሳልፏል ያለፈ ማይክሮፎን የውደድር የፊት መስመር ተጫዋቹ ሜምፊስ ዴፓይ አሁን ግን ተጫዋቹ ነፃ ወኪል እንደሆነ ይታወቃል ወደ ሴቪያ የሚያደርገው ዝውውር መቋረጡ ተረጋግጧል በነፃ ወኪል ማርካ ይዞት በወጣው መረጃ መሰረት የአጥቂ ስፍራው ተጫዋች አሁንም በአውሮፓ መቆየት ይፈልጋል ነገር ግን የደሞዙ ጉዳይ ከሴቪያ ጋር ሲደረግ የነበረው ድርድር እንዲቋረጥ እንዳደረገው ታውቋል ውድ ቤተሰቦቻችን ቃል ስፖርት የዜናው ቻናላችን ከሀገር ቤት እስከ ባህር የተመራረጡ ስፖርታዊ መረጃዎችን እያደረስናችሁ እናንተ ደግሞ ላይ ካርጋችሁ አበረታቱን አንድ ሺ ላይ የሀሳብ መስጫ ሳጥናችን ክፍት ነው ሀሳባችሁን እንደዚሁ ልታጋሩን ትችላላችሁ አዲስ ከሆናችሁ ደግሞ ሰብስክራይብ ማድረግ እንዳይረሳ ውድ ቤተሰቦቻችን ከቃል ስፖርት የዜናው ቻናል የኔሽንስ ሊግ የአፍሪካ የአፍሪካ ዋንጫ ማጣሪያ ጨዋታዎች በአፍሪካ ምድር እንደዚሁም ደግሞ በ ላቲን አካባቢ ደግሞ ወይም ደግሞ በላቲን አሜሪካ አካባቢ ደግሞ የዓለም ዋንጫ ማጣሪያዎች እንደዚሁ ይደረጋሉ ከነኚህ ጋር የተያዙና ሌሎች የቡድን ዜናዎችን ደግሞ ጨምረን በምሽት የስፖርት ከፍለ ጊዜ ዳግም የምንገናኘ ነው የሚሆነው ወደ ቤተሰቦቻችን እስከዛው ግን ዳግም እንድንገናኝ ድረስ ማለት ነው እናንተ ላይክ ሰብስክራይብ ሼር እና ለበተለይም ለወዳጅ ዘመድ ሼር እያረጋችሁ እንድትቆዩን ባክብሮት እንጋብዛለን ቃለ ስፖርት የዜና ክፍለ ጊዜ በምሽቱ እስክንገናኝ መልካም ማክሰኞ ይሁንላችሁ ብለናል